ጤና ይስጥልን ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ ዩቲዩብ ቻናል ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች አሉ በጤናው ዘርፍ ከፍተኛ ዕውቀትና ልምድ ያላቸው አካላትን እየጋበዘ በቂ ዕውቀትና ልምዳቸውን እንዲያካፍሉ ይረዳል በጤና ይስጥልን የዩቲዩብ ቻናል ጤና አጥበ ጤና አዲስ እንግዳ ጤና አዲስ ህይወት አድን ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል ታዲያ ቻናሉን ሰብስክራይብ ላይክ ሼር በማድረግ አብሮነታችሁ አይለን ጤና ይስጥልን ተመልካቾቻችን እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው አሁን ምን እንገኘው ደግሞ የሳምንቱን የጤና ጥበብ ቪዲዮ የምንመለከትበት ሰዓት ላይ ነው ምን እንገኘው ቪዲዮውን ተከታትለን ዳግም እንገናኛለን አብራችሁን ቆዩ ሰላም ጤና ይስጥልን ውድ የጤና ጥበብ ፕሮግራም ተከታዮች ስሜ ዶክተር ኤልያስ አደሰ ይባላል የብሉ ሄልዝ ኢትዮጵያ መስራችና የመጀመሪያ እርዳታ ስልጠና አሰልጣኝ ነኝ በዛሬው ፕሮግራማችን ስለ የመጀመሪያ እርዳታ መስጫ ሳጥን ወይም ደግሞ ፈርስት ኤድ ኪት ስለተሰኘው ድንገተኛ አደጋ በሚከሰትበት ጊዜ እርዳታ ስለምናደርግበት መሳሪያ አሳያችኋለሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ የመጀመሪያ እርዳታ መስጫ ኪት የሚባለው እንደ የተለያዩ አደጋዎች ድንገተኛ አደጋዎች በሚከሰቱብን ጊዜ እነዚህ ድንገተኛ አደጋዎች ቤታችን ውስጥ ሊሆን ይችላል ወይም ደግሞ መስሪያ ቤት ሊሆን ይችላል ወይም ደግሞ በተለያየ አጋጣሚ ከአንድ ቦታ ወደ አንድ ቦታ በመንቀሳቀስበት ጊዜ ሊያጋጥሙ ለሚችሉ አደጋዎች ምላሽ ለመስጠት የሚያግዘን መሳሪያ ነው ስለዚህ ይሄ መሳሪያ እዚህ ጋር እንደምታዩት በሶስት አይነት የተከፋፈለ አለ ለ15 ሰው የሚያገለግላለ ከ15 ሰው እስከ 25 ሰው የሚያገለግላለ እንዲሁም ደግሞ ከ25 ሰው በላይ ለሆኑ የሚያገለግላለ ማለት ነው ስለዚህ ድንገተኛ አደጋ መቼ እንደሚከሰትብን ስለማያውቅ ይሄንን የፈርስት ኤድ ኪት ወይም ደግሞ የመጀመሪያ እርዳታ መስጫ ኪትን ቤታችን ውስጥ መስሪያ ቤታችን ውስጥ እንዲሁም ደግሞ በመኪናዎቻችን ውስጥ ልንይዛቸውና ልንጠቀምበት ይገባል ማለት ነው ስለዚህ የመጀመሪያ እርዳታ መስጫ ኪት ስናገኝ ውስጡ ምን ምን እንዳሉና እንዴት መጠቀም እንዳለብን በዛሬው ፕሮግራማችን አሳያችኋለሁ ስለዚህ የመጀመሪያ እርዳታ መስጫ ኪትን ልክ እንደከፈተን መጀመሪያ የምናገኘው ማኑዋል ነው ይሄ እዚህ ጋር እንደምታዩት ፈርስት ኤድ ቡክሌት ይባላል ሁሉም የፈርስት ኤድ ኪት መስጫዎች ውስጥ አለ በውስጡም የተወሰኑ እንዴት መጠቀም እንዳለብን የተወሰነ ገለጻ የሚያደርግበት ነው ማለት ነው ከዚህ በተጨማሪ ደግሞ ውስጡ ደግሞ ምን ምን እቃዎች እንደያዘ በዝርዝር ያስቀምጣል ስማቸውን እንዲሁም ደግሞ ብዛታቸውንና በቁጥርም ምን ያህል እንደሆኑ ሳይዛቸውንም አንድ ላይ የሚያስቀምጥልን ውስጡ ስላለው ኮንቴንት በዝርዝር የሚያስቀምጥልን መሳሪያ አለ ከዚህ በተጨማሪ ውስጡ ደግሞ ስንገባ የተለያዩ ነገሮችን እናገኛለን ሶ መጀመሪያ እርዳታ አንድ ሰው ድንገተኛ አደጋ ሲደርስበት መጀመሪያ የምንጠቀመው የእጅ ጓንት ነው ማለት ነው ስለዚህ ይሄንን የእጅ ጓንት መጀመሪያ እርዳታ ከመስጠታችን በፊት እናደርጋለን ማለት ነው ይሄንን የእጅ ጓንት ካደረግን በኋላ ለተጎጂው እርዳታ መስጠት እንጀምራለን ማለት ነው በተለያየ አጋጣሚ ደግሞ እንደዚህ አይነት ፈርስት ኪቶች እያሉ ራሱ አንዳንዴ የእጅ ጓንቶች ሊያልቁብን ይችላሉ እንደዛ በሚያጋጥሙ ጊዜ መተካቱ በጣም እንደዚህ የሚያልቁ ሰነቆች ቶሎ ቶሎ መተካት አለብን ነገር ግን ካለቀብንና እርዳታ መስጠት የግድ ከሆነብን ደግሞ በእጅ ጓንት ፋንታ ፌስታል 2 ወይም 3 ፌስታል ደራርበን መጠቀም እንችላለን ማለት ነው ስለዚህ ይሄንን ካየን በኋላ ውስጡ ደግሞ ምን ምን አሉ የሚሉትን አብረን እናያለን ማለት ነው መጀመሪያ የምናየው ድሬሲንግ ፓድ ይባላል ይሄ ድሬሲንግ ፓድ ማለት አንድ ሰው የደማ ካለ የሚደማውን ቦታ ለማቆም የምንጠቀምበት ነው ማለት ነው ስለዚህ እንደምታዩት ውስጡ ጨርቅ ነው ያለው ይሄንን ጨርቅ ንጹህ የሆነ ጨርቅ ነው አውጥተን የሚደማው ቦታ ላይ ጭነንን ይዟለን ማለት ነው ስለዚህ በዚህ በድሬሲንግ ፓድ መጠቀም እንችላለን ማለት ነው ይሄ ድሬሲንግ ፓድ በተለያዩ ሳይዞች አሉት ከዚህ ከትልቁ ጀምሮ አነስ ባሉትም አሉት ማለት ነው ስለዚህ እንደ ጉዳቱ መጠንና እንደ ጉዳቱ ቦታ አይተን በዚህ መጠቀም እንችላለን ደም ለማቆም ደግሞ ይሄንን ነገር ካላገኘን ንጹህ ጨርቅ የሚደማበት ቦታ ላይ አጥብቀን በመያዝ ደሙን ማቆም አለብን ማለት ነው
ሌላው ደግሞ ከዚሁ ጋር አብሮ የሚመጣው አብዞርበንት አደሲቭ ድሬሲንግ የሚባል ነው ማለት ነው። ይሄኛው ደግሞ እንደ ፕላስተርም ሆኖ ያንን የደም ድሬሲንግ ፓዱን ከተጠቀምን በኋላ ድሬሲንግ ፓዱ ላይ ደርበን መያዝና መለጠፍ እንድንችል ያስችለናል ማለት ነው። ይሄም እንደምታዩት ሁለት ወይም ሶስት እና በተለያየ ሳይዝ ፈርሴክቱ ውስጥ ይኖራል። ከዚህ በተጨማሪ ደግሞ የምናገኘው የተለያዩ የቁስል ማጽጃዎችን ነው ማለት ነው። እነዚህ የቁስል ማጽጃዎች በሁለት አይነት አሉ። ይሄ የምታዩት አዮዲን ይባላል። ይሄ አዮዲን የቁስል ለማጽዳት እንጠቀምበታለን። ከዛ በተጨማሪ እዚህ ጋም አልኮል ፓድ አለ። ስለዚህ ሁለቱም ተመሳሳይ ቁስል ያለበት ቦታ ላይ ቁስሉን ለማጽዳት እንጠቀማለን። ስለዚህ እንደምታዩት ትንሽ ጨርቅ ናት። ይሄ ሶክድ የሆነ ነው በአልኮል። ስለዚህ ቁስሉ ቦታ ላይ ሄደን በዚህ እናጸደዋለን ማለት ነው። በሁለቱም ተመሳሳይ የሆነ ጥቅም ነው ያላቸው ማለት ነው፣ አዮዲኑም አልኮሉም። ከዛ በተጨማሪ ውስጥ እዚህ የምናገኘው ቶርኒኬት ይባላል። ቅድም አንድ እየደማ ያለን ቦታ ካገኘን ያንን የሚደማበትን ቦታ በድሬሲንግ ፓድ ወይም በንጹህ ጨርቅ በደንብ ጠፍንገን እንይዘዋለን ብያችኋለሁ። ጫን ብለን እንይዘዋለን ብያችሁ ነበር። ነገር ግን እንደዛ የሚዘነው ደሙ የማይቆም ከሆነና አሁንም በጣም ብዙ ደም የሚፈስግ ከሆነ ይሄንን ቶርኒኬት እንጠቀመዋለን ማለት ነው። ስለዚህ ይሄንን ቶርኒኬት የምንጠቀመው ከሚደማው ቦታ 3 ሴንቲሜትር ወደ ላይ ከፍ በማለት የሚደማበት ቦታ ላይ እናስረዋለን ማለት ነው። ስለዚህ አጠቃቀሙ እንደምታዩት ስለዚህ ይሄ ቶርኒኬት ይባላል። ቀደም እንዳልኳችሁ የሚደማ ቦታ ካለ እና በድሬሲንግ ፓዱ ወይም በንጹህ ጨርቅ ተጨነ ነው የማይቆምልን ከሆነ ይሄንን ከሚደማበት ቦታ ትንሽ ወደ 1-3 ሴንቲሜትር ወደ ላይ ከፍ ብለን በዚህ ጥፍንግ አድርገን እናስረዋለን ማለት ነው። ይሄ ምን ያደርጋል? ከላይ የሚመጣው ደም ወደ ታች እንዳይወርድ ያደርገዋል። ስለዚህ የሚደማውን ደም ለማቆም ይጠቅመናል ማለት ነው። ግን ይሄንን ነገር መጠንቀቅ ያለብን ከሁለት ሰዓት በላይ ይሄንን ነገር እዚህ ላይ ጠፍንገን ማቆም የለብንም። ምክንያቱም ከታች ያለውን በጣም ሙሉ ዝውውሩን ስለሚያቆምበት ሊጎዳው ስለሚችል ማለት ነው። ስለዚህ ይሄንን ካደረግን በኋላ ወደ ጤና ተቋም መውሰድ ግድ ይለናል። ይሄንን ደግሞ ካላገኘን ቶርኒኬት ካላገኘን እዚህ ጋር በቀጠነ ባለ ጨርቅ አድርገን በደንብ አድርገን ጠፍንገን ማሰር እንችላለን ማለት ነው። ሌላው ፈርስት ኤድ ኪት ውስጥ የምናገኘው ሮል ባንዴጅ ይባላል። ሮል ባንዴጅ በብዙ አይነት ሳይዞች አሉት። እዚህ ጋር እንደምታዩ የተለያዩ ሳይዞች አሉ። ስለዚህ ይሄንን እንደ ጉዳቱ ቦታ አይተን እናወጣውና ለመጠቅለል ይጠቅመናል ማለት ነው። ስለዚህ ለምሳሌ አንድ ስብራት ያጋጠመው ሰው ካለ ያንን ቦታ ስታቢላይዝ ለማድረግ በዚህ በሮል ባንዴጅ እንጠቀማለን። ወይም የሚደማ ጭንቅላት ላይ ካለ በዚህም ጠቅልለን ለማሰር ይጠቅመናል ማለት ነው። ከዚህ ከሮል ባንዴጅ ጋር አብረን የምናየው ደግሞ ስፕሊንት ይባላል። ስፕሊንት ስብራት ያጋጠመው ሰው ሲኖር ያንን የተሰበረው ቦታ መንቀሳቀስ የለበትም። ስለዚህ ያ ነገር እንዳይንቀሳቀስ ይሄንን ስፕሊንት እንጠቀማለን ማለት ነው። ብዙ ጊዜ ኳስ እንደውም ስንጫወት የሚያጋጥመን ነገር አንደኛው ስብራት ነው። ካርቶን ወይም ደግሞ ጣውላ ነገር ሰዎች ሲጠቀሙ እናያለን። እነሱም እንደ አንድ አማራጭ መያዝ እንችላለን። ስለዚህ ለምሳሌ እዚህ ጋር እጁ የተሰበረ ሰው ካለ እጁ ጋር ይሄንን ስፕሊንት ከስር እናስቀምጣለን ማለት ነው። ይሄንን ካደረግን በኋላ በዚህ በሮል ባንዴጅ እንጠቀልለዋለን ማለት ነው። ስለዚህ ያንን ሰውዬ እንደዚህ ጊዜ ነው የተጠቀለለም ሆኖ በስነ ስርዓቱ ለመሄድ ይጠቅመዋል ማለት ነው። ስለዚህ ይሄ የተሰበረው ቦታ አይንቀሳቀስም ማለት ነው። ከዚህ ጋር አብረን ደግሞ የምናየው ትሪያንጉላር ባንዴጅ ይሰኛል። ትሪያንጉላር ባንዴጅ እንደ ስሙ እንደ 3 ማዕዘን ያለው። ስለዚህ ዋና ጥቅሙ ምንድን ነው? የተጎዳውን ሰው እንደዚህ ስብራቱን እዚህ ጋር እንደነገርኳችሁ ካስቀመጥ ነው በኋላ ስብራቱን ስታብላይዝ ካደረግ ነው በኋላ ከአንገቱ ጋር ፊልም ላይ ታችሁ ከሆነ ይታሰራል። ስለዚህ እሱን ለማሰር ይጠቅመናል ማለት ነው። በዚህ በትሪያንጉላር ባንዴጅ አድርገን በሶስት ማዕዘን ነው በዚህ አስገብተን ከዚህ ጋር ይታሰራል። ስለዚህ የሰውየዎች እንደዚህ ተይዞ በአንገቱ ድጋፍ ያገኛል ማለት ነው። ስለዚህ ይሄ በሚንቀሳቀስበት ጊዜ
የተሰበረው ቦታ ላይ ተጨማሪ ጉዳት አይደርስበትም ማለት ነው። ስለዚህ በዚህ ትሪያንጉላር ባንዴጅ ተጠቅመን ይሄንን ማድረግ እንችላለን። ሌላው ደግሞ ከዚህ ጋር አብሮ ያለው ኢላስቲክ ባንዴጅ ይባላል። ኢላስቲክ ባንዴጅም እንደየመጠኑ ሳይዙ ይለያያል ማለት ነው። ብዙ አይነት ሳይዞች አሉት፣ በሶስት አይነት አለ እዚህ ጋር እንደምታዩት። ስለዚህ ዋና ጥቅሙ ምንድነው? በተለይ ወለምታ በሚያጋጥመን ጊዜ ይሄ ኢላስቲክ ስለሆነ ለፕሬሸርም ይጠቅማል፣ ፕሬሸር ይሰጠዋል። ስለዚህ ለምሳሌ እግር ጋ ውል ወለምታ ነገር ያጋጠመውን ሰው ወይ ውልቃት ያጋጠመውን ሰው በዚህ አስረን ጤና ተቋም ቦታ እስከምንደርስ ድረስ ይሄኛውን መጠቀም እንችላለን ማለት ነው። ሌላው ደግሞ የምናየው ይሄን የምታዩት በረዶ ነው፣ አይስ ፓክ ይባላል። ዋናው ጥቅሙ ጉዳት የደረሰበት ቦታው ስብራትም ሊሆን ይችላል፣ ወይም ደግሞ ያበጠ ቦታ ነገር ላይ ይሄንን በረዶ መታ መታ አድርገን ከዛ እንዲህ ጨምትረን ይዘዋለን። ከዛ ድጋሚ ከመታ ነው በኋላ ቁስሉ የሚገኝበት ቦታ በረዶ ኖርማል እንደምንጠቀመው በዚህ እየተጠቀምን እናሸዋለን። ስለዚህ ይሄ ዋና ጥቅሙ ምንድን ነው? እዛ አካባቢ እግር ላይም ሊሆን ይችላል ያበጠው ቦታ ላይ ያለው የደም ዝውውር እንዲንቀሳቀስና ፈጣን እንዲሆን ያግዘዋል። እንዲሁም ደግሞ የሰውየውን ህመምም በተወሰነ መልኩ ይቀንስለታል፣ ይሄ በረዶ ወይም አይስ ፓክ የምንለው። ከዚህ ጋር ደግሞ አብሮ ተመሳሳይ የሆነው ይሄ ኩሊንግ ጄል ሺት ይባላል። እንደ ድረሲንግ ፓውደር አይነት ሆኖ ግን ይሄ የማቀዝቀዝ ባህሪ ያለው። ስለዚህ በተመሳሳይ እንደዚህ አይነት ቦታዎችንም በእነዚህ በኩሊንግ ድረስ ጄል ሺት መጠቀም እንችላለን ማለት ነው። ሌላ የምናየው አልሙኒየም ሺት ይባላል። ይሄኛው ሰዎች አደጋ ከደረሰባቸው በኋላ የመድማት ሁኔታ ሊኖር ይችላል። ይሄ መድማት ደግሞ በአይናችን የምናየው ውጫዊ መድማት ሊሆን ይችላል፣ ወይም ደግሞ በአይናችን የማናየው ውስጣዊ መድማት ሊሆን ይችላል። ሰው ጭንቅላቱ ውስጥ ሊደማ ይችላል፣ ወይ ደረቱ ውስጥ፣ ወይ ሆዱ ውስጥ፣ ወይም ደግሞ የዳሌ መገጣጠሚያ ውስጥ በጣም ከፍተኛ የሆነ ደም ሊፈስ ይችላል። ስለዚህ እንደዚህ አይነት ደም በሚፈስበት ጊዜ ያ ሰውዬ ለሾክ ወይም ደግሞ ክውታ ተጋላጭ ነው የሚሆነው። ስለዚህ ይሄ ለሾክ ተጋለጠ ማለት እጅና እግሮቹ በጣም ቀዝቃዛ ነው የሚሆኑት። ያ ደግሞ ለተጨማሪ ጉዳትም ይደርሰዋል። ስለዚህ ያንን ለመከላከል ይሄንን አልሙኒየም ሽት ወይም ደግሞ አንሶላ ማለት እንችላለን እንጠቀማለን ማለት ነው። እንደምታዩት ትልቅ ነው። ሰውየውን ሙሉውን እናለብሰዋለን ከላይ እስከታች ማለት ነው። ስለዚህ ሙሉ ለሙሉ ካለበስ ነው በኋላ ይሄ ዋና ጥቅሙ ምንድን ነው? ለሰውየው ሙቀት ይሰጠዋል ማለት ነው። ተጎጂው ሙቀት ያገኛል። ስለዚህ ተጨማሪ እርዳታ እስከሚያገኝ ድረስ በዚህ ሙቀቱን ጠብቀንለት ሃይፖተርሚያ ውስጥ እንዳይገባ አድርገን ተጨማሪ ጉዳት እንዳይደርስበት ማድረግ እንችላለን ማለት ነው። ሌላው እዚህ ጋር እንደምታዩት መቀስ አለው። ሁሉም ፈርስት ኤድ ኪቶች ላይ መቀስ አለው። ቅድም ያየኋቸውን ድረሲንግ ፓውደሮችንም ሮል ባንዴጆችንም ለመቁረጥ የምንጠቀምበት ነው። ከቆረጥንም በኋላ እዚህ ጋር የምታዩት ፕላስተር አለ። በፕላስተርም መለጠፍ እንችላለን ማለት ነው። ስለዚህ ይሄ ሲዘር እና ፕላስተር ሁሉም ኦልሞስት ሁሉም ፈርስት ኤድ ኪቶች ውስጥ አለ። ከዛ በተጨማሪ ደግሞ ይሄ የምታዩት በተለምዶ የቁስል ፕላስተር ብለን የምንጠራው ነው። ትናንሽ ቁስሎች ያሉበት ቦታ ላይ እንደዚህ የላጥን ውስጡን እየከፈትን ቁስል ያለበት ትንሽ እጅ ላይ ሊሆን ይችላል፣ ወር ፊት ላይ የተጫጫረ ነገሮችን ለመለጠፍና ያንን ቦታ ለኢንፌክሽን እንዳይጋለጥ ማድረግ እንችላለን ማለት ነው። ሌላ የምናገኘው ደግሞ ፒርሲንግ ይባላል። ፒርሲንግ ማለት ለምሳሌ ሾክ ሊወጋን ይችላል፣ ወይ ስንጥሮች፣ የተለያዩ ነገሮች እጃችን ውስጥ ገብተው በቀላሉ ማውጣት በእጃችን የማንችልበት አጋጣሚዎች ይኖራሉ። ስለዚህ ይሄ በዚህ መቆንጠጫ ተጠቅመን ያችን ነገር በቀላሉ ለማውጣት እንጠቀምበታለን ማለት ነው። ያው ይሄ ደግሞ ሳኒታይዘር ነው። ስለዚህ ሳኒታይዘርም ብንጠቀም በእንደዚህ አይነት ቦታ ላይ አብሮን ቢኖር፣ ምክንያቱም እርዳታ ካደረግን በኋላ የተጠቀምናቸውን ነገር በአግባቡ መጣል አለብን። ከጣልንም በኋላ ደግሞ ራሳችን ማጽዳት አለብን። ስለዚህ እርዳታ ከመስጠታችንም በፊት ከሰጠንም በኋላ እጃችን በሳኒታይዘር ከቻልን በውሃና በሳሙና መታጠብ፣ ካልሆነ ደግሞ ሳኒታይዘር በመጠቀም ማጽዳት አለብን። መጨረሻ ላይ ደግሞ የፈርስት ኤድ ኪትን ከተጠቀምን በኋላ
የተጠቀምናቸውን እቃዎች በአግባቡ ማስወገድ መቻል አለብን። ለምሳሌ አሁን ጓንቴን አወለቅኩት ማውለቅ አለብኝ። ሳወልቀው በስነ ስርዓቱ መሆን አለበት። ስለዚህ የውጭውን አካል ብቻ ነው የምነካው። ይሄንን ይዘውና አውጠዋለሁ። ከዛ እዚህ ጋር ግን መልሼ ይሄኛውን መያዝ አልችልም፣ ምክንያቱም በዚህ ስጠቀምበት የነበረ ስለሆነ ራሴን ለኢንፌክሽን ስለማጋለ። ስለዚህ ሁለት ጣቴን አውጣና እዚች መዋለው ውስጥ ከተዋለሁ። ከዛ እንደዚህ አውጠዋለሁ ማለት ነው። ስለዚህ እንደዚህ አድርገን ይሄንንም ጓንታችንን የሚሆን ሌላ የተጠቀምናቸውን ነገር በአግባቡ ማስወገድ መቻል አለብን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳስስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን ሰብስክራይብ፣ ላይክ፣ ሼር በማድረግ አብሮነታችሁ አይለን። ጤና ይስጥልን።